እንደ ሀገር ያሉ አለመግባባቶችንና ቅራኔዎችን በዘላቂነት ለመፍታት መነጋገር፣ መወያየትና መደማመጥ አንዱ መፍትሄ ስለመሆኑ አያጠራጥርም። ታዲያ ይህን ወደ ተግባር ለማምጣት ታስቦ የተቋቋመው ሀገራዊ የምክክር ኮሚሽን ሀገርን በአብሮነትና በጋራ ተግባቦት ለማቆምና ዘላቂ ሰላምን ለማስፈን መሰረት ይጥላል ተብሎ የታመነባቸውን ስራዎች እየሰራ ይገኛል። በተወሰኑ ክልሎችም የአጀንዳ ልየታ ምዕራፍ ላይ ኮሚሽኑ በሂደቱ ዙሪያ መግለጫ ሰጥተዋል። ወደ ክልሎች አጀንዳ አሰባሰብ ሂደቱ ላይ ኮሚሽነሮቻችንና ኤክስፐርቶቻችን ከዛሬ ጀምሮ መንቀሳቀስ ጀምረዋል። በአሁኑ ሰዓት የተሳታፊዎች ልየታ በወረዳ ደረጃ እና በክልል ደረጃ በ10 ክልሎችና በ2 ከተማ መስተዳደሮች ተጠናቀዋል። በተለያዩ ምክንያቶች የአጀንዳ ማሰባሰብ ሂደቱ ከተያዘለት ጊዜ መዘግየቱን ያነሱት ዋና ኮሚሽነሩ ከሚቀጥለው ሳምንት ጀምሮ በ3 ክልሎችና በድሬዳዋ ከተማ አስተዳደር የአጀንዳ ማሰባሰብ ሂደት እንደሚከናወንም አስታውቀዋል። እስካሁንም የዘገየ ነው። አንድ ጊዜ የፈተና ጊዜ ማለት የ12ኛ ክፍል የ6ኛ የ8ኛ መልቀቂያ፣ በሌላ ጊዜ ደግሞ የተለያዩ ስራዎች በየክልሉ የሚካሄዱበት ጊዜ በመሆኑ ትንሽ ገፋ አድርገናል። ነገር ግን ክረምቱ በጣም በማያስቸግሩ ክልሎቻችን ስራዎቻችን እናካሄዳለን። ስለዚህ በቀጣዮቹ እስከ ነሐሴ 30 ድረስ አብዛኞቹን ክልሎቻችንን ስራችንን አጀንዳ ስብሰባችንን አጠናቀን እንጨርሳለን ብለን ተስፋ እናደርጋለን። ሀገራዊ ምክክሩ አንዱን ጥሎ ሌላውን ይዞ የሚተገበር እንዳልሆነ ያነሱት ዋና ኮሚሽነሩ ለዚህም በርካታ ስራዎች እየተሰሩ ስለመሆናቸውም አንስተዋል። እንግዲህ ቀሪዎች 2 ክልሎች ይኖራሉ፣ ትግራይና አማራ ክልል ናቸው። በአማራ ክልል የተባባሪዎች ስልጠና በተወሰነ ደረጃ አካሂደናል። ነገር ግን ያለው ሁኔታ እስኪስተካከል ድረስ ሌሎቹን 10 ክልሎችና 1 ከተማ መስተዳድር ሰርተን እስክንጨርስ ድረስ እንግዲህ ሁኔታዎች የተሻሉ ይሆናሉ ብለን ተስፋ እናደርጋለን። በሌላ በኩል ደግሞ በትግራይ ክልል ዞኖቹና ወረዳዎቹን በሚገባ ጠንቅቀን እናውቃለን። ስለዚህ በትግራይ ክልል አስፈላጊውን ግሪን ላይት የሚባለውን ፈረንጆቹ እንደሚሉት ወይም ዝግጅታቸውን በእነሱ በኩል ጨርሰው ስራችሁን መጀመር ትችላላችሁ በሚለውን ጊዜ በማንኛውም ጊዜ ዝግጁ ስለሆን ገብተን ስራችንን እናጠናቀቃለን። በ3 ክልሎችና በድሬዳዋ ለሚካሄደው የአጀንዳ ልየታ ካለፈው ጊዜ ምን ተሞክሮ ተገኘ ተብሎ ለተነሱ ጥያቄዎች የሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐመድ ድሪን ምላሽ ሰጥተዋል። ከአዲስ አበባ ተሞክሯችን በርካታ ትምህርቶች ወስደናል። በተለይም የግብዣ ደብዳቤዎች በቀጥታ መድረስ እንደሚገባቸው በተቋም ያደረግነው የአዲስ አበባው ተመክሮ ያሳየን ትልቁ ነገር ደግሞ በተሻለ መልኩ ለእያንዳንዱ ተቋም በቀጥታ የማድረስ ስራ አስቀድሞ መሰራት እንዳለበት፣ ይህ ትልቅ ተመክሮ ነው። ህዝቦች ሰላምን በሚገባ እንደሚሹ በተንቀሳቀስንባቸው ቦታዎች መመልከት ችለናል ያሉት ዋና ኮሚሽነሩ ይህ መሻት እውን የሚሆነው በጠረጴዛ ዙሪያ ተወያይቶ ወደ መግባባት ሲደረስ መሆኑን በማንሳት ሁሉም ሚናውን እንዲወጣም ጥሪ አቅርበዋል። ይህ የሀገራዊ ምክክር ሂደት ለሁላችንም አስፈላጊ ነውና እንደምታውቁት ሰላም ያስፈልገናል። ሰላምን ህዝቦቻችን ይሻሉ። ስለዚህ ይህንን ሰላም ሂደት ደግሞ የምናመጣው ሁላችንም ተገናኝተን በክብ ጠረጴዛ እንዲህ እንደተገናኘ ነው። ስለ ሀገራችን መጻኢ ሁኔታ እስካሁን ድረስ ወደዚህ ወደ ችግሮች የከተቱ የተለያዩ አጀንዳዎቻችንን በሰላም አምጥተን በእነኛ ጉዳዮች ላይ በሚገባ ተወያይተን ወደ ኮንሰንሰስ ወይም ደግሞ ወደ መግባባት መድረሳችን አስፈላጊ ነውና ስለዚህ በእነኚህ ሁሉ ሂደት ውስጥ የእናንተ የሚዲያዎች ሚና እጅግ ከፍተኛ ስለሆነ በዚህ አጋጣሚ በኮሚሽኑ እና በራሴ ስም እንግዲህ ጠንክራችሁ እንድትሰሩ አሳስባለሁ።